የአካል ጉዳተኞች እንደሌላው የህብረተሰብ ክፍል ሁሉ ለሀገርና ለዘላቂ ሰላም ግንባታ ሊሆን የሚችል ሀሳብ እንዳላቸው ይገለጻል። በመሆኑም በኢትዮጵያ ለዘመናት ያላግባቡ ጉዳዮችን የጋራ መግባባት በመፍጠር በውይይት መፍትሄ የማበጀት ሀገራዊ የምክክር ሂደት ውስጥ የአካል ጉዳተኞች ሚናና ተሳትፎ መኖሩ የግድ ነው ይላል ጌትነት ገብረ ሚካኤል። ለሀገራዊ ምክክሩ አንድ አካልኛ የሀገራችን አንድ አካልንና ተሳትፎ እኛ ግባት ይገኛል። ብዙ ግባት ይገኛል። ደግሞ ሀገራችን ያለበት ውጥረት በጦርነት አካል ጉዳተኞች እንዲሁም የተጨመረ ነው የሚሄደው ያለው። ሁሉንም አካታችና አሳታፊ ባደረገ መልኩ ለሀገራዊ ጉዳዮች የጋራ መግባባትን የመፍጠር የሀገራዊ ምክክር ጉዞም ለአካል ጉዳተኞች ተስፋን ይዞ መምጣቱንም ይናገራል። እያነሳን ግልጽ በሆነ ነገር እያነሳን እዚሁ ተሳትፎ ማድረግ አለብን፣ መነሳት አለበት ሁሉ እና ተሳትፏችን ጥሩ የሆነ ነው እየገምታለሁ። አሪፍ። የኢትዮጵያ ሀገራዊ የምክክር ኮሚሽን በምክክር ሂደቱ የአካል ጉዳተኞች ተሳትፎና ሚና ላይ ያተኮረ ሀገር አቀፍ የምክክር መድረክ አካሂዷል። በሀገሪቱ በሚፈጠሩ አለመግባባቶችና ግጭቶች ሁሉም ማህበረሰብ ተጎጂ ቢሆንም አካል ጉዳተኛው ግን የከፋ ተጎጂ ስለሆነ ከእንዲህ አይነት ችግሮች ለመውጣት መመካከሩ ቁልፍ ጉዳይ ነው ተብሏል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ በተለይ የአካል ጉዳተኞች በአሁኑ ሰዓት በሀገሪቱ ባለው የጸጥታ ችግር፣ የሰላም ችግር፣ ያለመግባባት ችግር ብዙ ዋጋ እየከፈልን ያለ ነው። ግጭቶች በሚፈጠሩበት ጊዜ ሮጦ ማምለጥ የማይችሉ አካል ጉዳተኞች ቀድሞ ሟቾች ናቸው፣ ሁላችንም እንደምናውቀው። ከዚህ ስርዓት ልንወጣ የምንችለው በእጃችን ያለው ብቸኛው በትር በአሁኑ ሰዓት መመካከር። መመካከር ስናወራ ለእኛ ለምንድን ለየት ያለው? አንደኛ አካል ጉዳተኛው ከዚህ በፊት መድረክ አግኝቶ አያውቅም። እንደ ሀገር እያጋጠሙ ያሉ ችግሮችን ማከምና መፍትሄ ማበጀት የሚቻለው በሰለጠነ ምክክር ነው የሚሉት የኢትዮጵያ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አካል ጉዳተኞች ሀገራዊ አጀንዳዎቻቸውን ለምክክር ማቅረብ አለባቸው ብለዋል። እቺ ሀገር እንኳን አካል ጉዳተኞች ቀርቶ አካላችን ሙሉ ነው ለሚሉትም ሰዎች በብዙ መልኩ የምትሆን አይደለችም። ገና ብዙ ይቀራታል። ምክንያቱም ለአይነ ስውራን የምትሆን አይደለችም። ሌሎች አካል ጉዳቶች ላላቸው የምትሆን አይደለችም። ስራ ላይ ያለው መድሎ። ስለዚህ አካል ጉዳተኞች በዚህ ኮሚሽን ውስጥ በሚገባ ተካተው ስራቸውን በራሳቸው እስካልሰሩ ድረስ ይሄ ግማሽ ስራ ነው የሚሆነው። ቦታ ሊሰጣቸው ይገባል። ይህንን ደግሞ በየሄዳችሁበት ቦታ መምከር እና መዝከር መቻል አለባቸው። የሀገሪቱን የጋራ ችግሮች በዘላቂነት ለመፍታት አካል ጉዳተኞችም በሀገር ባለቤትነት ስሜት የምክክሩ አካል በመሆን ንቁ ተሳትፎ እንዲያደርጉም ተጠይቋል።